ሰዓት እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የመስቀል ደመራ በዓል በሰላም አደረሳችሁ። ወቅታዊ የተሰኘ ሳምንታዊ መርሃ ግብራችንን ይዘን ቀርበናል። እንግዲህ በዛሬው ዕለት አንድም እንግዳ ይዘን ቀርበናል። እንግዳችን ሊቀ ማእምራን ፈንታሁን ሙጬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የብዙሃን መገናኛ ቴሌቪዥን ዋና ስራ አስኪያጅ ናቸው። እንግዲህ ሊቀ ማእምራን ፈንታሁን ሙጬ ያው ይታወቃሉ፣ በተለያየ ፕሮግራም በመምራት የሚታወቁ የቤተ ክርስቲያናችን ልጅ የዚሁ የድርጅታችን ደግሞ መሪ ናቸው። እንግዲህ በዛሬው ዕለት ባልደረባችን መምህር ኃይሉ በላይ እኔም ሳሉ አድማሱ ከእናንተ ጋር እንቆያለን። እንግዲህ ዛሬ የምንወያይበት የውይይታችን ዋና አብይ ጉዳይ የዘንድሮ የ2015 ዓመተ ምሕረት የመስቀል ደመራ በዓል እንዴት አለፈ በሚል አብይ ጉዳይ ይሆናል። እንግዲህ ይህንን አስመልክቶ በአጠቃላይ በዓሉ በአገር ውስጥም ከአገር ውጭም እንዴት እንደተከበረ የበዓሉን ድባብ በበዓሉም ላይ ደግሞ የታዩ ክፍተቶች ካሉ የእነሱንም ሁኔታ እንመለከታለን ማለት ነው። እንግዲህ በመጀመሪያ ወደ ክቡር ሊቀ ማእምራን ፈንታሁን ሙጬ ነው የምንሄደው። እንግዲህ ሊቀ ማእምራን የዚህ ድርጅት ዋና ስራ አስኪያጅ ከሆኑ ከሁለት ዓመት አልፏቸዋል። ነገር ግን በዚህ መርሃ ግብር በሚዲያቸው እንግዲህ ለመጀመሪያ ጊዜ ማለት ይቻላል በዚህ ፕሮግራም ማለት ነው ብቅ ያሉት። እንግዲህ ሊቀ ማእምራን እንኳን ወደዚህ ወደ ስቱዲዮአችን በሰላም መጡልን እያል በዘንድሮ ዕለት የመስቀል ደመራ በዓል ተከብሯል በታላቅ ድምቀት ማለት ይቻላል። በዚህ ፕሮግራም ላይ ደግሞ በዋናው ርዕሰ መዲና በአዲስ አበባ መስቀል አደባባይ እርስዎ ፕሮግራሙን በመምራት አገልግሎት ሰጥተዋል። አሁን ብቻ ሳይሆን በአጠቃላይ በቤተ ክርስቲያናችን መድረኮች ይህንን የፕሮግራም መምራት አገልግሎት ሲፈጽሙ ቆይተዋል። በዘንድሮ ዕለት እንደዚሁ መርተዋል ማለት ነው። ከዚህ ጋር ተያይዞ እንዲያው የዘንድሮ በዓል ድምቀት ምን ይመስል ነበር? እንዴት ተመለከቱት? ከባለፈው ፕሮግራም ጋር ሲታይ ልዩነቱን እንዴት አዩት? ከዚሁም ጋር አያይዘው በውጭም ዓለም ዘንድሮ ለየት ያለ አከባበር ታይተዋል። የተለያዩ አምባሳደሮች ከኢትዮጵያ መቀመጫቸውን ያደረጉ ወደ 18 የሚሆኑ አምባሳደሮች የእንኳን አደረሳችሁ መልካም ምኞት መልእክት አስተላልፈዋል። ከኢትዮጵያም ውጭ በአሜሪካም በኢየሩሳሌምም በሌሎችም ዓለማት በስዊድንም ማለት ይቻላል አምባሳደሮች ይህንን በዓል አድምቀውታልና እንደው ይህንንም አስመልክተው እስኪ እንደው በመጀመሪያ ትንሽ እርስዎ በመጀመሪያ ደረጃ የወቅታዊ መርሃ ግብር አዘጋጆች እዚህ ተገኝቼ በዓሉን በተመለከተ ውይይት እንድናደርግ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ። ቅድም መጋቢ ሚስትር ሳሉ እንዳሉት እዚህ ከተመደብኩበት ጊዜ ጀምሮ በሌሎች ስራዎች ላይ በመጠመድ ወደዚህ መርሃ ግብር አልገባሁም ነበር፣ አልመጣሁም። በሌሎቹም በስብከቱም በትምህርቱም በሌሎቹም ወቅታዊ በሆኑ ጉዳዮች ላይ ቅድም እንዳልኩት አንደኛው ምክንያቴ በስራ መጠመዴ ሲሆን፣ ሁለተኛው ደግሞ እንደውም የምመራው ተቋም ላይ ሁልጊዜ እኔ ከመታየት ይልቅ ለሌሎቹ እድሎቹን ሰጥቶ ሌሎቹ በርካታ ሊቃውንት እንዳሉት መቼም ይታወቃል እና ለሌሎቹ እድል ለመስጠትም አንዳንዴ ደግሞ እንደው ዝም ብሎ ማይሆን ስም ሰጥቶ ሚዲያውን ወደኋላ እንዳይጎትተው ከማሰብ አንጻር ስለሆነ እንግዲህ በዚህ መልኩ ትረዱኛላችሁ ብዬ ተስፋ አደርጋለሁ። ባለመስቀልን በተመለከተ በዋናነት በሶስት ምዕራፍ ከፍለን ብናየው የዘንድሮን አከባበር ጥሩ ይመስለኛል። የመጀመሪያው የዝግጅት ምዕራፉ ሲሆን፣ ሁለተኛው ደግሞ በዓሉ ላይ የአከባበሩን ሁኔታ ሲሆን፣ ሶስተኛው በውጭው ዓለም እና የውጭዎቹ በእኛ እምነት እኛን በእምነት የማይመስሉን ሀገራት እንዴት ዘንድሮ በተለየ መልኩ የዚህ እንኳን አደረሳችሁ መልእክት ሊያስተላልፉ ቻሉ የሚለው ነው ቢታይ ጥሩ ይመስለኛል። እንግዲህ ዝግጅትን በተመለከተ ብፁዕ አቡነ አብርሃም የመንበረ ፓትርያርካችን ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ እና የባህር ዳር ሀገረ ስብከት ሊቀ ጳጳስ በልዩ ትኩረት ነበር ሲያዩት የነበረው። 11 አባላት ያሉት አብይ ኮሚቴ እንዲቋቋም ተደርጎ
በ11ዱ አባላት ስር ደግሞ የተለያዩ ንዑሳን ኮሚቴዎችን በማዋቀር እነዛ ንዑሳን ኮሚቴዎቹ በየሳምንቱ ከሁለት ወር ቀደም ብሎ ማለት ነው በየሳምንቱ ሪፖርታቸውን እንዲያቀርቡ እየተደረገ ሪፖርታቸው ይገመገም ነበር። መገምገም ብቻ ሳይሆን በአሉ እየተቀረበ ሲሄድ ደግሞ የተግባር ስራዎቹ ምን ይመስላሉ በሚል የየኑሳን ኮሚቴዎችን ተግባራዊ ስራ በቦታው በመገኘት ለምሳሌ አክሊቃውንቱን የሚያጠኑበት ቦታ፣ ሰንበት ትምህርት ቤቶችን የሚያጠኑበት ቦታ በመሄድ በዋናነት ሲከታተሉ ስለነበረ ከሌላው ጊዜ በተለየ መልኩ መውሄ የተፈጸመው። ብዙ ጊዜ ግምገማዎች ይካሄዳሉ፣ የአዋቢ ኮሚቴ ይቋቋማል። ግን እንዲህ ጠልቆ ገብቶ ያንዳንዱ ላይ አስቀድሞ አይቶ አስተያየት ሰጥቶ አስተያየቱ እንዲስተካከል ማድረግ አዲስና ለወደፊቱ ሊለመድ የሚገባው ስራ ይመስለኛል። ይሄ ብቻ ሳይሆን ይሄ እንግዲህ በአገልግሎቱ ዘርፍ ያለው ነው። ሁለተኛው በተለየ መልኩ የሚታየው የብፁዕ ጠቅላይ ስራ አስኪያጁ በዚህ በዓል ላይ ጎልቶ መውጣት ከመንግስት የጸጥታ አካላትና ከመስተዳደሩ የአስተዳደር አካላት ጋራ በቅርበት መወያየት ነው። እኔ ራሴ በተገኘሁበት ከዚህ ከጸጥታ መዋቅሩ ጋራ እሳቸው ራሳቸው ሄደው በእውነት እነዛም ቤተክርስቲያንን አክብረው በተለየ ሁኔታ ውይይት ተካሂዷል። ከቤተክርስቲያን ምን ይጠበቃል፣ ምንስ አይጠበቅም በሚለው ላይ ተግባብተን እኛም መስራት ያለብንን እነሱ መስራት ያለባቸውን ይዘን ከዛ በኋላ ውጤቱ እንደምታዩት ያን ያክል የአዲስ አበባ ከተማ ግልብጥ ብሎ ወጥቶ ግን ምንም አይነት ቆሽታ ሳይሰማ በሰላም ሁሉም ወደ የቤቱ መሄዱ በጣም በጣም የሚደንቅ ነው። እንግዲህ ቅድመ ዝግጅቶቹ ፋይናንሻሊም እንደዛው ነው። በገንዘብም በኩል ብዙ የሚያስከፍሉ ነበሩ። ነገር ግን ለምሳሌ ያክል የዚህ ስቴጅ እና የማይክሮፎን ጉዳይ እንደምታውቁት ዘንድሮ አንዱ ልዩ የሚያደርገው ለየት ያለ ስፒከር ነበር የነበረው መስቀል አደባባይ ላይ። እስካሁን ድረስ የነበረው እንደው ሞንታርቦ ስፒከር ማንለው ከሞንታርቦ ትንሽ ከፍ ያለ ነበር የነበረው እና ያንን ለማስለወጥ ብፁዕ አባታችንም የኮሚቴ አባላትም ከክብርት ከንቲባዋ ጋር ከወይዘሮ አዳነች አቤቤ ጋር በተደረገው ውይይት በዓሉ የመስተዳደሩ አካል መሆን አለበት ብለን በማሰብ ስቴጁን ስፒከሩን መስተዳደሩ እንዲችል ተደርጎ በስቴጅ ደረጃም የተለየ ስቴጅ እንዲሆን ስፒከሩም የተለየ እንዲሆን ተደርጓል ማለት ነው። የቅድመ ዝግጅት ስራዎች ከሞላ ጎደል በጥሩ ሁኔታ ነው የተካሄዱ ብዬ አስባለሁኝ። እንግዲህ ወደ ሁለተኛው ክፍል ከመሄዴ በፊት እናንተም የቅድመ ዝግጅት ስራዎቹ በእናንተ በጋዜጠኞቻችን እይታ እንደው ምን ይመስል እንደነበረ ሀሳብ ብትሰጡበት ደስ ይለኛል። ሁሉንም ነገር እኔ ይዤባችሁ እንዳለ። እሺ፣ ሊቀ መምህራን እናመሰግናለን። መምህር ኃይሉ ወደ አንተ እመጣለሁኝ። እንግዲህ ሊቀ መምህራን የዘንድሮን በዓል ድባብ በዚህ እይታ ነው የገለጹትና እስኪ በአንተ በኩልስ እንደው በዓሉን እንዴት አየኸው? ከባለፈውም የባለፉት ዓመታት ፈታኝ ዓመታት ነበሩ። በኮሮና ቫይረስ ምክንያት በሰላም በሁሉም በዓሉ በጣም የተጨናነቀ ነበር እና ከዛ አንጻር እንዴት አየሁ? አመሰግናለሁ። እንግዲህ ለመጀመሪያ ጊዜ ነው ሊቀ መምህራን ፋንታሁን ሙጬ ድርጅታችን ዋና ስራ አስኪያጅ ጋር እሳቸው ለመጀመሪያ ጊዜ ነው ሲገቡ፣ እኛም በአንድ ላይ በዚህ መንገድ ስንገናኝ እንደዛው ነው እና እውነት ደስ ይላል። አክብሮን ስለመጡም እጅግ እናመሰግናለን። ሀሳቦችን ለማንሳት ጉዳይ አይደለም፣ እኔ የምጠይቃቸውም ጥያቄዎች ስላሉ በኋላ አስከትላለሁ። እንግዲህ ለሁለቱ ነው የምንጠይቀው ማለት ነው ዛሬ። ስለዚህ በዛ ጉዳዮች እናነሳለን። ምናልባት ያው ሊቀ መምህራን እንዳሉት ሆኖ ባለፈ ዓመት በተለይ የኮሮና ቫይረስ ስጋቶች ምናልባት መጠነኛ መቀነስ ቢኖረውም ግን በዛው ልክ እንዳለ ነው ያለው። ከዛ ውጭ ግን ሀገራዊ ቀውሱ ከፍተኛ የነበረበት ሰዓት ነበር። በጣም በጣም ከባድ ነበር። የዛሬ ዓመት ማለት እንግዲህ እነ ብፁዕ አቡነ ኤርሚያስም እነ ብፁዕ አቡነ በርናባስም ሌሎቹም አባቶችም ቢሆን ብቻ በዚህ ጨለማ ጊዜ የነበሩበት ሰዓት ስለነበረ በደስታ ልባችን ሙሉ ሆኖ ምን ልናከብር የምንወጣበትም ብዙ ስሜቱን አይሰጥም ነበር። ያው በዓሉ እንዳለ በረከት መካፈሉ እንዳለ ሆኖ ይሁን እንጂ ዛሬ ግን ከሞላ አሁንም ስጋቶቹ ነገሮቹ ሁሉ ያልተስተካከሉ ቢሆንም ግን በአብዛኛው ደስ የሚያሰኝ ነገር አለው። ያ ማለት እኔ እንዳው የሀገሪቱ የሰላም ጉዳይ ሌላው ጉዳይ ሆኖ እንደ ቤተ ክርስቲያን የተፈጠረው አንድነት
እየመጣ ያለው ነገር በተለይ ሰሞኑን ከቅዱስ ፓትርያርኩ ጋር ይገናኝ የነበረው ጉዳይ ላይ ማንሳት ይችላልና ነዛ ሁሉ ለአሁኑ በዓል በጣም ልዩ በዓል ሆኖ እንዲያልፍ አስተዋጽኦ አለው ብዬ አስባለሁና ልዩነቱን ከዚህ አኳያ ባነሳው ደስ ይለኛል። ምክንያቱም እንደ ቤተክርስቲያን አንድ ሆኖ አሁን እንደተባለው ደግሞ በእነሱም سنመለከታቸው ለዘገባ ማንዳንድ ጉዳይም سنናናገር እንደነበር እንደ ጠቅላይ ቤተክህነትም በዋናነት አንድነቱን ህብረቱን ጠብቆ ኑሳን ኮሚቴዎችም የተለያዩ አሰራሮችም ተተርግተው እንደነበርም አይቻለሁ። ምናልባት በኋላን መጣበታል በተለይ ሚዲያ ኑስ ኮሚቴውም ቤተክርስቲያናችን ወጥነት ባለው አሰራር የሚሄድ ጉዳይ ላይ ሐሳቦች ተነሳውልና እነዚህ ሁሉ ቅድመ ሁኔታዎች በጣም ጥሩ ነበሩ። ቅድመ ሁኔታው ጥሩ ስለሆነ ውጤቱም ጥሩ ነው የሚሆነው። ብዙን ጊዜ የዝግጅት ጉዳይ ነው የልብ አንድነት ካለ ህብረት ካለና በትክክለኛ በተመጠነና በተለካ አሰራር የሚሰራ ከሆነ እንዳየ ነው በርግጠኝነት በጣም እንደዛሬ መሽቶ አላቀም። እንግዲህ ሊቀማይብራን ያግዙኛል እንደዛሬ አመት እንደዛሬ መስቀል ለመራባል መሽቶ አያቀም ግን ያ ሁሉ ዝግጅቱ ምን እንደነበረ የሚያሳይ ስለነበር ጥሩ ነው ማለት ፈልጋለሁ ሐሳቦች ወደሳቸው ስለምሰጥ ማለት ነው። እሺ አመሰግናለሁ መምራይሉ። እንግዲህ እንደተባለው የሚያያዩአቸው መልካም የሚባሉ አስተማሪ የሆኑ ነገሮች መቼም የዘንድሮ የበዓል አከባበር የደመራ በዓል አከባበር ከመቼውም የተለየ ነው ማለት እንችላለን። በጣም በብዙ መንገድ ማለት ነው በዚህ በተለይ በታላቁ መድናችን የተካሄደው እንደው ሌላው ቀርቶ እስካሁን ድረስ ሁላችን እንደምናውቀው ከባንዲራ ጋር ተያይዞ የተለያየ አለመግባባቶች ይሄን እንደዚህ ነው ይባል ነበር። በዘንድሮ ግን ብፁዕ ጠቅላይ ስራ አስኪያጃችን በሰጡት አማራር በሰጡት አቅጣጫ መሰረት ባንዲራዎቹ ራሱ ምን አይነት ስራ እንደሰሩ በትርኢቱ ላይ ተመልክተናልና ምንም አይነት በዚህም ላይ ጥያቄ ሳይነሳ አለመግባባት ሳይፈጠር ያለፈበት ሁኔታ ነው። እንደዚሁም ደግሞ ፍተሻውን በተመለከተ በተለይ የጠቅላይ ቤተክህነት ከጠቅላይ ቤተክህነት ያሉ ኮሚቴዎች ከጸጥታ ዘርፎቹ ጋር በመሆን አብዛኛው እንግዲህ سنገባም سنወጣም ያለውን በያቅጣጫው በፍተሻውም ተባባሪ በመሆን በልጆቻችን በመናውቃቸው በሚያውቁን በክብር የተፈተሽ የገባንበት ሁኔታ ነውና ያም ራሱ ጥሩ የሆነ አብሮነትን መቀራረብን የሚፈጠር ሁኔታ ነው። ከዚህም ጋር ተያይዞ የጤናን በተመለከተ የጤና ባለሙያዎች የነጻ ህክምና ለመስጠት በዛው ተሰልፈው እንደነበርም ተመልክተናል። በጣም ዘርፈ ብዙ ነው። እንግዲህ ያሁንም ወደ ሊቀማምራን ነው ምን ሄደው እንግዲህ የመስቀል በዓል በተለይ በዚህ በአዲስ አበባ ያው በ16 ነው የተከበረው። በአንዳንድ ቦታ በ17ም ለምሳሌ እንደ ማዕከላዊ ጎንደርና ሌሎችም በ17ም የሚከበርበት ሁኔታ አለ። እንደው ይሄንንም ጭምር ዳሰስ በማድረግ የአምባሳደሮቹንም ሁኔታ እስኪ በድጋሚ ደግሞ ወደ ሊቀማምራን ጥያቄዎችንም ጨምረው እግዚአብሔር ይስጥልኝ። ቀደም ካልተከስኳቸው ስራዎች ውስጥ አንዱ አዲስ አበባ ላይ እኔ መራግብር ከመራው እንግዲህ ቢያንሳውን ወደ 15 አመት መሆኑ ነው መሰለኝ። ፕሮግራም ማልማል ላይ አንዳንዴ ረፍት ማድረግባቸው ጊዜያት አሉ። ሌሎች ወንድሞቼ እየገቡ ይመሩታሉ። ግን በአጠቃላይ በመራግብር መምራት ወደ 15 አመታት አሳልፊያለሁ። በእነዚህ መራግብራት መስቀል አደባባይ እንደ ዘንድሮ ሊደምቀው ይቻላል። መሰረታዊ ነገር ለምን እንደ ዘንድሮ ሊደምቅ ቻለ የሚለው ሌላውን ነገር እንተውና በዋናነት በተለያዩ የቤተክርስቲያን ልጆች በፌስቡክም በዩቲዩብም በጠቅላላ በአጠቃላይ በማህበራዊ ሚዲያዎች ሁሉም ምእመን የየሰፈሩን ደመራትቶ ወደ መስቀል አደባባይ እንዲሄድ ቅስቀሳዎች ተደርገዋል። ከብፁዕ ጠቅላይ ስራ አስኪያጃችን ጀምሮ ማለት ነው። በነገራችን ላይ አዲስ አበባ ከተማ ብቻ ከ2000 በላይ በየሰፈሩ ደመራ ተደምሯል። ከ2000 ደመራ በላይ ማለት ነው። የሚደንቀው እንግዲህ ይሄ ነው። ስለዚህ አይታችሁት ከሆነ ከኛ በስተቀኝ ከስቴጁ በስተቀኝ ስቴዲየሙ ድረስ ደርሶ ነበር ህዝቡ ከመድረኩ ውጪ ሆኖ ማለት ነው። ምናልባት ጧፉ ሲበራ በደንብ አይታችሁ ከሆነ በከኛ በስተግራ ወደ ዮርዳኖስ ሆቴል አካባቢ ድረስ ሄዷል ሰው። ያ ማለት ነው መስቀል አደባባይ ጠቦታል ማለት ነው። እንግዲህ ቤተክርስቲያን በጥሪ ብቻ የምታደርገው ሂደት ነው። ይሄ ህዝብ በጣም ሊመሰገን መቼም ምስጋናው እና ዋጋው ከእግዚአብሔር የሚሰጥ ቢሆንም እንኳን የራሱን ትራንስፖርት ከፍሎ መሽቶ የመጣ ህዝብ ነው ያ ህዝብ። ስለዚህ ይሄ በተለየ መልኩ የመስቀል አደባባይ ዘንድሮ እጅግ በተለየ መልኩ እንዲከበር አድርጎታል።
ሁለተኛው ልዩ የሚያደርገው ቅድም መጋቤ ምስጢር ያሉት ብዙ ጊዜ ፍተሻቡት ቦታዎቻችን ላይ ቅሬታዎች ነበሩ። የፈታሾቹ አለመና አንዳንድ ቦታ ላይ ይሄንንም ብዙ ተክለ ስራ ስኬጅ ለጸጥታ አካላት በከባሉ በፊት አሳውቀው መናበብ ያለበት ስራ እንዲሰራ ተደርጎ ግን በተጨማሪ የቤተክርስቲያን ልጆች ወጣቶች በየሚፈተሸው ቦታ ላይ አብረው እንዲሆኑ በመደረጉ ከዚህ በፊት የነበረው እሰጥ አገባና አለመግባባት ዘንድሮ በፍጹም ሊኖር አልቻለም። ማይታችሁ ከሆነ ስንመለስ ህዝቡ የሚሄድበትን አንድ መንገድ አድርገው የምንመለሰውን ደግሞ በሌላ መንገድ ነበር ሲያስተናግዱን የነበረው። ስለዚህ አንድ ሰዓት ከምናምን ላይ ነው እንግዲህ ደመራ የተለኮሰው። ከዛ በኋላ ደመራው ሲወድቅ ጠብቆ እየዘመሩ መሄድ እኔ በእውነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይነቴ እጅግ ከኮራሁባቸው ጊዜያቶች ውስጥ አሁን አንዱ ነው። እንግዲህ 17 እና 16 በተመለከተ እንደምታውቁት ያው በዓለ መስቀሉ 17 ነው። ነገር ግን የኛ ቤተክርስቲያን ደግሞ ሌላ መከራከሪያም አለ። ባህረ ሐሳባችን ከ12 ሰዓት በኋላ ወይም እርበተ ጻይን ተከትሎ ነው ባህረ ሐሳባችን የሚቆጥረው። እንድሮ እንግዲህ ከኋላ ያለውን እንደዋዜማ አርገን ቃል እግዚአብሔርን ብንቆጥር ደመራው ግን የተለኮሰው በ17 ነው ማለት ይችላል። ለኛ ከአንድ ሰዓት በኋላ ስለሆነ ማለት ነው። ይሄን እንደው ለመከራከሪያ ብዬ አይደለም። ነገር ግን በእኛ ቤተክርስቲያን አንዳንዴ ዋዜማውን እንደ እለቱ አድርጎ በመቁጠር የዋዜማው አሁን ለምሳሌ አክል ንግስ ሲኖር የዋዜማ ስነ ስርዓቶቹ ለየት ባለ መልኩ ስለሚከበሩ በአብዛኛው በዚህ በአዲስ አበባና አካባቢው ላይ በዚህ በ16 የመከበረዳ ይከበራል። በሌሎቹ ቦታዎች ትግራይን ጨምሮ በአማራ ክልል በመሳሰሉት ቦታዎች ላይ ደግሞ በ17 የሚከበርበት ሂደት አለ። ስለዚህ ዘንድሮ ቀደም እንዳልኩት በበዓሉ ላይ እንደ ሶስት ዘርፍ ሰተን እንደው ስላልኩ ነው። በበዓሉ ላይ ከታዩት ድንቅ ነገሮች ውስጥ አንዱ ቀደም መጋቤ ምስጢር ያሉት ይሄ ተባብሮ የመስራትና የመግባት የመውጣቱ ነገር እንዳለ ይሆናል ማለት ነው። ለተኛ በዓሉ ላይ እንግዲህ የፈረንጆች ማነስ ይታያል። ይሄ ምንም አንድና ሁለትም አንድ ለጉዳይ ነው። እንግዲህ እነሱ የደገሱልን ድግስ አለ። ያ ድግስ ይከናወናል ብለው ሰግተው ሊሆን ይችላል። በእነሱ ይታ ያልመጡት በያስባሉ በአብዛኛው ኤምባሲዎች ነበሩ የሚመጡና ግን ኢትዮጵያ እንደዛ አይደለች። ወይም ደግሞ በሁለተኛው መልኩ አካላዊ መምጣታቸውን በደብዳቤ ያስረግጠው ይቀሩ ናቸው ማለት ይቻል ይሆናል። ቀደም እንዳላችሁት እናንተ 18 ለዛውም የዚህ ዌስተርን ካንትሪስ የሚባሉት ምዕራባውያን አገሮች ናቸው ትልልቆቹ የሚባሉት እንደ አሜሪካን እንደ እንግሊዝ እንደ ፈረንሳይ የመሳሰሉት ትልልቆቹ ራሽያን ጨምሮ ትልልቆቹ ሀገሮች ናቸው እንኳን አደረሳችሁ ማለት ይሄ በብዙ ጊዜ ታይቶ የማይታወቅ ነገር ነው። ስለዚህ በዓሉን ለየት ያደርገዋል። እለቱን በዓሉን ስንመለከት ደግሞ በእውነት ክብርት ፕሬዝዳንታችን ፕሬዝዳንት ሳህለወርቅ ዘውዴ በቦታው ተገኝተዋል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ምክትላቸውም ሚኒስትሮች የትምህርት ሚኒስትሩን ጨምሮ የባህልና ስፖርት ሚኒስትሩን ሚኒስትር ዴታዎች የጠቅላይ ፍርድ ቤት ምክትል ፕሬዝዳንት እና ሌሎችም ትልልቅ የኢትዮጵያ ሃይማኖት ተቋማት ጠቅላይ ጸሐፊን ጨምሮ ሌሎችም በጣም በርካታ ሰዎች አዲስ አበባ ከተማ የካቢኔ አባላት እነዚህ ሁሉ ተገኝተዋል በአገር ልብሳቸው አሸብርቀው ማለት ነው። ስለዚህ በበዓሉ ዕለት በተለይ እዛ መስቀል አደባባይ የተከበረው በዓል ለኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን እጅግ የተዋበ በዓል ነበር። መደማመጥ ያለበት በዓል ነበር። አይታችሁ ከሆነ ጧፋትፉ ሲባሉ ያጠፋሉ። ስለዚህ ለኔ ጥቃቅን ስህተቶች ብለን የምናነሳቸው ቢኖሩም ሊታረሙ የሚገባቸው በዓሉ ግን በተለየ ሁኔታ ተከብሯል። ለምሳሌ ያክል የሰንበት ትምህርት ቤቶቹ የጋሞ ብሔረሰብ የዜማ በረ ቅዱሳን ራሳቸው ተረኛዎቹ የጎፋ መካና ዮሐን ቅዱስ ገብርኤል ካቴድራል ሊቃውንት ከሊቃውንቱ ጋራ ደግሞ ሊቃውንቱ የሰሩት ስራ በርግጥ በኋላ በህጻጽ የምናነሳው እንደሆነ አላቅም እንጂ በነገራችን ላይ መስቀል የሚከበረው ዩኔስኮ እንዲመዘግብልን ተብሎ አይደለም። መስቀል መከበር የጀመረው ለእምነታችን መገለጫነት አምልኮተ እግዚአብሔርን በቦታው ለመፈጸም ይህ መስቀል ኃይልነ መስቀል ጽንነ መስቀል ቤዛነ መስቀል መድኃኒተ ነፍስነ ብለን የምናከብረው በዓል
እጅግ የተለየ ስለሆነ ዩኔስኮ ወደኛ መጣ እንጂ እኛ ወደ ዩኔስኮ ሄደን አይደለም ወይም ዩኔስኮ እንዲያይልን ብለን የተሰራ ስራ ለመሆኑን መቼም ሁላችንም እንገነዘባለን ብዬ ተስፋ አደርጋለሁ። ስለዚህ ወጣቶቻችንን በጣም ሊመሰገኑ ይገባቸዋል። አስተናግደዋል፣ በዓሉን አክብረዋል፣ ዘምረዋል። ሌላው የተለየው ነገር ዘንድሮ ምንድነው? እግዚኦት አድርሷል። ይሄ በሁሉም ቦታዎች ላይ ነው። ለሀገር ሰላም፣ ለዓለም ሰላም እግዚኦታ። በነገራችን ላይ 400 ጊዜ እግዚኦታ በየሁሉም የደመራ በዓላት አሉ። በተለይ በገጠር አካባቢ ሁላችሁ እንደምታውቁት በሚከበሩት ላይ እግዚኦታ የመስቀል በዓል አከባበር አንዱ አካል ነው። አዲስ አበባ ላይ ግን ሆኖ አያውቅም ነበር እንደዛ። ዘንድሮ እንግዲህ አጭሩን እግዚኦታ አድርሰናል። የሚቀጥለው ላይ ደግሞ መርሃ ግብራችን እየተስተካከለ ሲሄድ ያንን ነገር የተሻለ ነገር አድርጎ ማድረግ ይቻላል። ብፁዕ አባታችን ብፁዕ አቡነ አብርሃም ከፍተኛ ጥረት አድርገዋል። ያው ከዛም በፊት ጥረታቸውም እንደዚሁ ሚዲያችን ሲገልጽ ነው የቆየው። በተለይ በጥቅሶችም ራሱ ጥቅሶች ሰውና ሰውን የሚያጋጩ ወደ ሌላ ስሜት እንትን የሚሉ ጥቅሶች ይጻፉ ነበርና በእነዚያም ላይ መመሪያ ሰጥተዋል። መመሪያቸውም ተከብሯል። በህትመትም ዙሪያ ከዚሁ ከኦርቶዶክስ ቤተ ክርስቲያን ከሚወጣው ህትመት ውጭ ሌላ እንዳይበተን የሚል መመሪያ ሰጥተዋል። ያም መመሪያ በተግባር ላይ ውሎ ነው የተመለከት ነው። በአጠቃላይ በተለያዩ ሀገራችን ክፍሎችም ተከብሯል። የእኛ ሚዲያ በባህር ዳርም የቀጥታ ስርጭት አገልግሎት ሰጥቷል። እንደዚሁም በተለይ የፌስቡክ ገጻችን በውጭም በሀገር ውስጥም ያሉትን መረጃዎች አሰባስቦ ያደረሰን ነውና እስኪ ጥያቄውንም እነዚሁ ሀሳቡን ተጨማሪ እይታ እንግለጽልን። መልካም። ያው አንዳንድ ጉዳዮች ሲነሱ እንዳነሳ ብዬ ነው። ምናልባት እኔ እዚህ ድርጅት ከገባሁ ወይም ደግሞ ቤተክርስቲያናችን በጠቅላይ ቤተ ክህነት ባለው መስሪያ ቤት ማገልገል ከጀመርኩ መላላክ ከጀመርኩ ጊዜ ያለውን የታዘብኩትን ሌሎች ሰዎች ቢማሩበት ሌሎች ድርጅቶች ሌሎችም የስራ መስክ የሚሰሩ ሰዎች መማር አለባቸው ብዬ ከማስበው ነገር ነው። እንደ ዋናነት ሊቀ ማእምራንም በዚህ ጉዳይ እንግዲህ 15 ዓመታት ሙሉ ፕሮግራም መምራት ማለት በሀሳቡ ላይ በፕሮግራሙ ላይ በጉዳዩ ላይ ነበርኩ እንደማለት ነው እና የቤተ ክህነታችን ፕሮቶኮል በተለይ የፕሮግራም ፕሮቶኮል ጉዳይ ላይ ማንሳት ፈለግኩ። ብዙ ጊዜ ፕሮግራሞች እልቅ የሚሉት አሁን የሚባለው ራሱ ግሱ ሳይቀር ምኑ ሳይቀር ከዚህ ከዚህ ይሄንን ፕሮቶኮል እንደው እንደ ማስተማሪያ ማንሳት ፈልግ ያሉ ነው። ከሶስት ወር ከሁለት ወር በፊት የሚያልቀው የጥምቀትም ተመሳሳይ ነው እና ይሄ ትልቅ ልምድ ስለሆነ ከሚያውቁት ልምድ አኳያ ምንድን ነው የሚሰጠን? አንዳንዴ ቤተ ክህነት ሲባል ሌላው አካል የሚለው የሆነ እንደው ያለመናበብ ነገር ያለው ቀድሞ ስራዎች የማይሰሩ አይነት ነገር የሚባልበት ነገር አለ እና እኔ ግን ከመጣው ካየው ጊዜ የጥምቀትም ለማየት ሞክሬያለሁ፣ የደመራም የመስቀል ደመራ በዓልም ፕሮግራሞች የሚያልቁት ወይ መርሃ ግብሮች የሚያልቁት ከሶስት ወር በፊት ሁሉ ይታወቃል እና እንዴት ነው እስኪ ልምዱን ሼር ቢያደርጉ ነው። እኔ ለምሳሌ ያክል በጣም በርካታ ስራዎች አሉ። እንደ ወደ መምህር ኃይሉ ጥያቄ ከመሄዴ በፊት እኔ መራው የነበረ የሚዲያ ንዑስ ኮሚቴ ነበር። ንዑስ ኮሚቴን መራ ነበር። ቅድም በመግቢያው ላይ መምህር ኃይሉ አንስቶታል። ለምሳሌ ከተሰሩት ስራዎቻችን ውስጥ አንዱ በጣም የሚያኮራው ዘንድሮ ማንም ጋዜጠኛ የፈለገውን ሰው የሚጠይቅበት አክሰስ አልነበረም። ምክንያቱም ሃይማኖት ስለሆነ ማለት ነው። ቤተ ክርስቲያኒቱ ባቋቋመችው ኮሚቴ አማካኝነት እነሱን ኮንታክት በማድረግ በመገናኘት ከነሱ ጋር እነሱ የሚያገናኟቸውን ሊቃውንት በተለይ ቀጥታ ስርጭት የነበራቸው ሊቃውንት ነው እንዲያገኙ ይደረግ የነበረው። በቀጥታ ወደ ጥያቄው ለመግባት እኔ ሌሎቹ እንደዚህ አንዳንድ ምንድን ነው ቆናጽል ትንበላቸው በጣም የስድብ ተሰጦ ከሆነ አላቅም፣ ቤተ ክርስቲያንን ካልተሳደቡ በስተቀር የእነሱ የያዙት ነገር የማይጎላ የሚመስላቸው ሰዎች እንደሚሰድቧት አይደለችም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን። ስርዓት ያላት ናት። ስርዓቷም ቅድም መምህር ኃይሉ ባልከው መልኩ አመት ሁለት አመት ተጨንቀህ ሊሳካልህ የማይችለውን ነገር ነው የኢትዮጵያ ቤተክርስቲያን የምታሳካው። ይሄ ሁሉም ሰው ሊያውቅላት የሚገባ በጣም ስንዱ መቤት መሆኗን የሚያሳይ ነው ማለት ነው። በነገራችን ላይ ቃለ እግዚአብሔር ሰው አይተህ የምታስረዝመው ሰው አይተህ የምታሳጥረው አይደለም። አምልኮ የአምልኮ አካል ስለሆነ ቃለ እግዚአብሔሩ በዛን እለት ይቀርባል እና ከሁለት ወር በፊት እነዚህ ዝግጅቶች ሲካሄዱ ቅድም እንዳልኩት ብፁዕ ጠቅላይ ስራ አስኪያጁ፣ ብፁዕ የቅዱስ ሲኖዶስ ዋና ጸሐፊው ብፁዕ አቡነ ጴጥሮስ ዶክተር ከሌሎቹ የአብይ ኮሚቴ አባላት ጋር በመሆን
ቃሊቲ ድረስ በመሄድ እዚም ቅድስላሴ ላይ በተለያዩ ቦታዎች ላይ በመሄድ ነገሮቹን እንዲስተካከሉ አድርጓል። ለምሳሌ በጣም የገረመኝ ባጅ ስርጭት ላይ ድንገት ሄደው በሱ ጠቅላይ ስራ አስኪያጁ እንዴት እያሰራጫችሁ ነው እያሉ ሲቆጣጠሩ ነበር። እዛው ላይ ርምት ሲሰጡ ነበር የነበረው። ስለዚህ ያ ፕሮግራም እስኪ አስቡት እናንተ፣ በዋናነት ቀደም ያለው የዋዜማ መርሃ ግብር እንዳለ ሆኖ ከስምንት ሰዓት እስከ አንድ ሰዓት ተኩል ድረስ የቆየ መርሃ ግብር ነው። አንዱ ከአንዱ መናበቡ በጣም የተለየ ነበር። መጫጫ የለም ዘንድሮ ያለው አንዱ ጥሩ ነገር እርጋታ ያለበት መርሃ ግብር መካሄዱ ነው። ስለዚህ ብዙዎቹ የሚቀኑባት እንግዶቹን ስታስተናግድ፣ እንግዶቹን ስትጠራ፣ ለእንግዶች የተለየ ነገር የተለየ ክብር ስትሰጥ፣ ለምእመናን የተለየ ክብር ስትሰጥ፣ ምእመናን ልጆቿ ታዛቢዎች ብቻ ሳይሆኑ የበዓሉ አካላት ሆነው የሚባለውን ነገር እየሰሙ ተግባራዊ ሲያደርጉ ማየት በጣም የደነቀ ነው። ነገር ግን በዚሁ አጋጣሚ በዝግጅት ጊዜ በዓሉ እንዲያምር ቅድመ ጋቢ ምስጢር ብለውታል፣ መስተካከል ያለባቸውን ነገር ብፁዕ ጠቅላይ ስራ አስኪያጃችን ፊት ለፊት ተጋፍጠው ነው እንዲስተካከል ያደረጉት። ቅድም ከአርማ ጋር ተያይዞ ባንዲራ፣ ያው ሀገሪቱ አንድ አይነት ባንዲራ ነው ያላት፣ ግን የተለያዩ መገለጫ አርማዎች አሉና ሁሉም ሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አርማ ከፈለገ ይዞ መሄድ እንደሚችል፣ በዚህ ላይ ደግሞ ክልከላ እንዳይኖር የመሳሰለውን ነገር ከመናገር ለምሳሌ ፕሮግራም ሁለት ጊዜ ነው የታተመው። ይህም ብዙ ሰው ላያውቅ ይችላል። የመጀመሪያው ፕሮግራም ቅድም እንደተባለው ብዙ እንከኖች ስለነበሩበት በብዙ መልኩ እኔ እስከገባኝ ወደ 1000 ኮፒ ያክል ከታተመ በኋላ ብፁዕ ጠቅላይ ስራ አስኪያጃችን አይተው ይሄ በዓሉን የሚመጥን ፕሮግራም አይደለም ተብሎ የተወሰኑ ሰዎች እንደገና እንድናስተካክል ተመድበን ሌት ተቀን ተሰርቶ ነው ያለቀው። ይሄ አንዱ የሚደንቀው መርሃ ግብር ነው። አርብ ዕለት ነው እንዲስተካከል የተደረገው ይሄ መርሃ ግብር። ስለዚህ እኔ ለምሳሌ ያክል አይታችሁ እንደሆነ አርብና ቅዳሜ ከቢሮ አልወጣሁም። ከቢሮ ያልወጣሁበት ምክንያት አንዱ እኔ በግል የተሰጠኝን አገልግሎት እንዴት ልወጣው በሚል መጨነቅ ስለነበረብኝ ነው። ስለዚህ ቤተ ክርስቲያናችን ሊቃውንቱን በማስለጠን በኩል የሊቃውንቱ ሰንበት ትምህርት ቤቶቹ እስኪያስቡት አንዱ ግሩፕ እኮ 1600 1700 ያለው ይሄ ሁሉ ሁለት ወር ሙሉ ነው ሲደክም የኖረ። ያቀረቡት ግን ለ15 ለ20 ደቂቃ ነው። ታዘዟቸውን እስኪ ተመልከቱት። የማኅበረ ቅዱሳን አባላት እጅግ ቁጥራቸው በሰፋ መልኩ ነው የመጡት። እነሱ ያቀረቡበትን ደቂቃ ተመልከቱት። አቁሙ፣ ቶሎ ሰዓት ፈጥኗልና ሂዱ ሲባሉ እንኳን ማንገራገር አልነበረም። ምክንያቱም አገልግሎቱ ባለስልጣን ስለሆንክ አይደለም፣ ተራ ምእመን ስለሆንክ አይደለም፣ አገልግሎቱ የጋራ አገልግሎት ስለነበረ ማለት ነው። ስለዚህ እኔ የትኛውም አካል ቢሆን ኮርቼ ነው የምናገረው፣ እኔ የትኛውም አካል ቢሆን አንድ ጥሪ ሳያደርግ ሳይጨነቅ ይመጣል ላይመጣም ይሆን ሳይል ይሄ ሁሉ ህዝብ ከቶ እንዲመጣ ማድረግ ዶሎው እኮ በቃ የቤተ ክርስቲያን። ሁለተኛ ነገር ቅድም ያለው ነው፣ ከአቃቂ ተነስቶ መስቀል አደባባይ የደረሰ ሰው ነው ያለው። ከሱሉልታ ተነስቶ መስቀል አደባባይ ነው፣ ከጣፎ ተነስቶ መስቀል አደባባይ ነው የመጣው። በአራቱም ማዕዘናት ከሰበታ ተነስቶ መስቀል አደባባይ ነው የመጣው። ይህ ህዝብ አክብሮ እየዘመረ በሰላም ሲሄድ እንደገና ካከበረ በኋላ ደግሞ በየቤቱ ቅድም ባልኩት ቁጥር ከ2000 በላይ ደመራዎች ተደምረው አንድም አይነት ጉዳት ሳይደርስ አንድም አይነት ይህ ነው የሚባል ነገር ሳይኖር መከበሩ የኢትዮጵያ ቤተክርስቲያንን እጅግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማለት ነው እጅግ እጅግ የተለየች ያደርጋታል። ለዚህ ነው ቅድም ስንዱ እመቤት ነች፣ ስርዓት ያላት ናት፣ ሞቅታ አያጠቃት። መርሃ ግብር መሪውም ቢሆኑ እንደው እዛ ላይ ስቴጁ ላይ ስለቆምን ሞቅ ብሎን የምንናገረው ነገር አይኖረንም። አጥንተን መጥነን ደቂቃችንን አክብረን ነው የምንናገረው። አይታችሁ ከሆነ ብፁዕ የቅዱስ ሲኖዶስ ጸሐፊው ብፁዕ ቅዱስ ፓትርያርክን ሲጋብዙ 5 ደቂቃ እንኳን አልሞላችሁም የተናገሩባት ቃል። ይሄ ያንን የሚያሳይ ነው መከባበሩ። ከዛ በኋላ የብፁዕ ቅዱስ አባታችንን መልእክት ነው የሰማ ነው። አይታችኋል፣ ጸጥ ብሎ ነበር ሲያዳምጥ የነበረው መልእክቱ። ቅድም ያልኩት የሚዲያ አለ። እንደገና በጣም ልታደንቁ የሚገባችሁ ዘንድሮ
ስክሪኖቹ ስራዬ ብሎ ሰው አይቶ እንደሆነ ከዚህ በፊት በነበረው ሂደታችን ስክሪኖቹ ዘፈን ያሳዩ ነበር። መስቀል እንደምታውቁት ሃይማኖታዊ በዓል ነው። ኢትዮጵያውያን ግን በዓሉን በቤተክርስቲያን በዓሉን በአደባባይ ካከበሩ በኋላ በየቤታቸው ደግሞ የሚያከብሩት የየራሳቸው መገለጫ አላቸው። ለምሳሌ ትንሳኤን ብንወስድ ትንሳኤ በቤተክርስቲያን ውስጥ ከቆየን በኋላ እንደገና ወደ የቤታችን ገብተን ከቤተሰቦቻችን ጋር ሆነን እናከብራለን። ልደትንም እንደዛ ነው የምናደርገው። ጥምቀትም እንደዛው ነው። ይሄም በአደባባይ ከተከበረ በኋላ መብላቱ፣ መጠጣቱ፣ ቤተሰብ ጋር መጠያየቁ አለ። ይህንን በማየት ሰዎች መስቀልን ባህላዊ በዓል ነው ብለው የሚያስቡ ሰዎች አሉ። ግን አይደለም። መስቀል ሃይማኖታዊ በዓል ነው። በየትኛውም ብሔር ብሔረሰብ ይከበር ሃይማኖታዊ በዓል መሆኑን መዘንጋት የለብንም። አንዳንዴ አሳውሳለሁኝ እዚህ ኮሚኒስታዊ አስተሳሰብ በነበረበት ጊዜ አሁን በቅርቡ ማለት ነው ከአንድ ከስምንት ሰባት ዓመታት ወዲህ እናንተም እንደ ጋዜጠኛ ታስታውሱ ከሆነ ቤተክርስቲያንን የማይወዱ አንዳንድ ሰዎች ለምሳሌ የጥምቀትን በዓል ጎንደር ላይ የካርኒቫል በዓል አድርገው ለማክበር የተንቀሳቀሱበት ጊዜ ነበር። ምስጋና ለእግዚአብሔር ይሁን። ለዛ ያሉ ወጣቶች ባደረጉት ትግል ነው የቀረ እንጂ ሃይማኖቱን ወደ ካርኒቫልነት ለመቀየር ታስቦ ነበር። አሁንም ደግሞ ይህንን ሃይማኖታዊ በዓል ወደ ባህል፣ ወደ መብላት መጠጣት፣ ወደ መስከር ሊቀይሩት የሚያስቡ ሰዎች አሉ። ያ ትክክል አይደለም። ኢትዮጵያ እሴቷን ነው የምታጣው። እንዲህ እስኪያስቡት ብዙ ሺዎች አንድ ላይ ሆነው ቃለ እግዚአብሔር ሲያስሙ እግዚአብሔር እኮ ይሰማናል። ህፃናት ሁሉ መጥተዋል። ስለዚህ እኔ የኢትዮጵያ ቤተክርስቲያን ቅድም መምራይሉ እንዳሉት ስርዓት ያላት የአከባበር ሂደቷ የተዋበ ፈረንጁ አፉን ከፍቶ የሚያያት እግር አረጋገጣችን፣ አነጋገራችን፣ አቁሙ ሲባል ማቆማችን፣ አባቶቻችንን ማክበራችን እጅግ እጅግ በተለየ ሁኔታ የሚታይ ነው። ሊቀ መምህራን፣ እንደዋል ጥያቄ በዛው ጨርሼ ወደ መጋቢ ሚኒስትር ሄዳለሁ። በዘንድሮ ዓመት ከፕሮግራሙ ላይ ወይ ከመርሃ ግብሩ ላይ ካየሁት አንድ ለየት ያለ ነገር አለ። ምናልባት ከዚህ ቀደም እናንተ በምታውቁት ልትነግሩ ትችላላችሁ፣ ግን በዚህ በመርሃ ግብር ዝርዝር ውስጥ ገብቶ አይቻላቅም። በእርግጥ ቤተክርስቲያናችን በአንድም በሌላ መንገድ በዜማው ትሰብካለች፣ በእያንዳንዱ ስርዓት ሁሉ ታስተምራለች። ቅዱስ አባታችንም የሚያስተላልፉት መልእክት ትምህርት ስብከት ነው። ይህን እንትንላለን። ግን በአንጻር ደግሞ የሚነሱ አሉ። ይህንም እንዲመልሱ ስለፈለግኩ ነው። አንዳንዴ በዓሉን በተለይ መስቀል አደባባይ ላይ የመግለጫ መብዛቶች ይስተዋላሉ። ለምን እንደው በዚህ ለወንጌሉ ተብሎ ቦታ ተሰጥቶበት ለምን እንደዚህ አይሆን የሚል ጉዳይ ስለነበረ ዛሬ ላይ በነበር በ2015 ፕሮግራሙ ነበረ። አጋጣሚ የሳጥበት ነው። ከዚህ ጉዳይ ላይ እንደው ይሄ ጉዳይ ቢቀጥል የሚሉ ሰዎች ስላሉ ሀሳብ ይጨምሩበትና ሁለት መርሃ ግብሮች ጨምረናል ዘንድሮ በመርሃ ግብር ይዘት ላይ። አንደኛው ቅድም ያልኳችሁ እግዚኦታው ነው፣ ያልነበረ ነው። ምናልባት አይታችሁት ከሆነ ፕሮግራሙ ላይ እግዚኦታ ይደርሳል አልተባለ። ምክንያቱም የኪዳኑ አካል አድርገን ስለሆነ የምናከብረው። ሁለተኛው ቅድም ባሉት በአብይ ኮሚቴው አማካኝነት ብፁዕ ጠቅላይ ስራ አስኪያጁ ከብፁዕ ቅዱስ አባታችን ጋር ተነጋግረው መመሪያ ተሰጥቶበት የወጣ መርሃ ግብር ነበር። ትምህርት ወይም ስብከት ወይም ትምህርት ሃይማኖት በአንድ ብፁዕ ቅዱስ ፓትርያርክ በሚፈቅዱላቸው አባት አማካኝነት ትምህርት መስጠት፣ ይሄ የሚቀጥል ነው የሚሆነው። ምክንያቱም የመጣው ህዝብ ለሁሉም መጽሔት አይደርስም። ስለዚህ እንደው ዝም ብለን መተን ደመራውን ለኩሰን ጧፍ አብርተን መሄድ ብቻ ሳይሆን የመጣው ህዝብ ለምንድን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀልን የምታከብረው ብሎ ማወቅ አለበት። አንዳንዱ እንዴ አስተምረናል እኮ ሁሉም ሰው ያውቀዋል ብሎ ያስባል። ግን ሁል ጊዜ የክርስትና ህይወት እንደ ወንዝ ነው፣ እንደ ጎርፍ ወንዝ፣ ሀጅ ወንዝ ነው። የሚሄደውን ከሸኘ በኋላ የሚመጣውን በአዲስ ነው የምታየው። ስለዚህ ለሚመጣው ሁሉ በየአመቱ ትምህርትን ማስተማር ግድ ይላል እና በጣም እርግጠኛ ነኝ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነታችን ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ የዘንድሮውን ተሞክሮ በመውሰድ እግዚአብሔር ካደረሰን የሚቀጥለው ዓመት ላይ ሌላ ስራ ይሰራ። ምእመናን መመስገን አለባቸው፣ ወጣቶች መመስገን አለባቸው። በዓሉ በሰላም ስለተጠናቀቀ ማለት ነው። ራሳቸውን የጸጥታ አካል አድርገው ራሳቸውን ፖሊስ አድርገው እንደውም እንደ ብፁዕነታቸው ግብ ምናልባት ከጥቂት ጊዜ በኋላ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፖሊስ ላይ ያስፈልግ ይችላል ለፍተሻ። ራሷ ቤተክርስቲያኒቱ ኃላፊነቱን ወስዳ በልጆቿ እየተፈተሸች የምትሄድ ከእዛ የከበደውን ስራ የጸጥታ አካሉ እንዲወስድ
የሚያስፈልግበት ጊዜ ይኖራል። ምክንያቱም እያየ ነው ስለሆነ ማለት ነው። እና በእኛ በኩል በተለየ ሁኔታ በዓሉን ለማክበር እናስባለን። ትምህርት ግን በቀጣይነት ይሄዳል። ለዘንድሮም እንዳላችሁት የመርሃ ግብር ርዝመት እንግዲህ ለምን ረዘመ ዋላ ጸጾቹን ስናገር ምናየው ነገር ሆኖ የመርሃ ግብር ርዝመት ያመጣብን ችግር ነው እንጂ መምህርም ተመድበው ነበር፣ ፕሮግራሙም ነበር። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ወቅታዊ የተሰኘ ሳምንታዊ መርሃ ግብራችን አሁንም ቀጥሏል። ብዙ ጊዜ የሚገርመኝ ነገር አለ። እውነቱን ለመናገር ይሄ ፕሮግራም የመስቀል ፕሮግራም ነው እና በዚህ ፕሮግራም ውስጥ በርካታ ዝርዝር ጉዳዮች አሉ። ከመጀመሪያው ጀምሮ እስከ መጨረሻው ድረስ በጣም ብዙ ገጾች ናቸው። በዛ ውስጥ የተዘረዘሩ አሉ። እንደው ከቤተክርስቲያናችን ወጣ ብሎ የፖሊስ ማርሽ፣ እንደዚሁም ደግሞ የአርበኞች ጉዞ፣ መስማት የተሳናቸው ሌሎችም ወጣቶቹም በዚህ በጋሞ አካባቢ የሚኖሩም በየቋንቋቸው ያልፋሉ እና በሚያልፉበት ሰዓት ቅድም እንደተናገሩት አጭርና ግልጽ የሆነ መልእክት ያስተላልፉ ነበረ። በእያንዳንዱ ላይ ማለት ነው። ይሄ ልዩ ተሰጥኦ ነው እና ያን ሁሉ ያብራሩ ነበረ። የቅዱስ ያሬድንም ቃል እግዚአብሔር፣ ሊቃውንቱ የሚዘምሩትን፣ ወጣቶች የሚዘምሩትን ባጭር ለመጡት እንግዶች፣ ለባለስልጣናቱም፣ ለሁሉም ያስረዱ ነበር እና እጅግ በጣም የሚገርም ነው እና እንደው እንዴት ነው ይህንን እንደው ራሱን ችሎ በጥናት የተደገፈ ነው ወይስ እንደው ይህንን ማወቅ ስለምፈልግ ነው እንዳንድ ጠያቂ። ውድ ላይክ ቱ ታንክ ቸርች ስኮላርስ ፍሮም መካነ ሕያዋን ሴንት ገብርኤል ካቴድራል ኤንድ ዘ አዘር ስኮላርስ ናው ሰንደይ ስኩል ዩዝ ፍሮም ዚስ ቸርች ዊል ፕሬዘንት ዜር ሶንግስ። መቼም የሁሉ ምስጋና ስራ አስኪያጅ ስለሆንኩ እየቀረበልኝ እንዳልሆነ ተስፋ አደርጋለሁኝ እና አምናለሁም። እንግዲህ በአንድ መርሃ ግብር ላይ ይህን ለመግለጽ ሞክሬ ያለሁኝ። በነገራችን ላይ ዝግጅት ያስፈልጋል። እኔ በቤተ ክርስቲያን ያደግኩት መጋቢ ምስጢርም እንደሚያውቁት፣ ምክንያቱም እውቀታችን ረዘም ያለ ጊዜ እንደሆነ ስለማቅ ማለት ነው እና አይደለም መርሃ ግብሩ ቀርቶ በእኛ እኮ ከበዓል በፊት የማህበር ቀለም አለ። የማህበር ቀለም ይሰማል አይደል? ማህበር ቀለም ላይ ተሰምቶ ሊቃውንቱ አንድ አይነት ድምፅ፣ አንድ አይነት ውበት ይዘው እንዲሄዱ ይደረጋል። ለምሳሌ አሁን ቅኔ ማህሌት አንዱ የተክሌ ዝማሜ፣ አንዱ የጎንደር ዝማሜ ሊዘም አይችልም። ሁሉም አንድ ሆኖ በተለይ በከተማ አካባቢ ላይ ያለው ይደረጋል። እኔ እንግዲህ ሁል ጊዜ እንደማደርገው መርሃ ግብር እንድመራ ከተመደብኩ በኋላ በነገራችን ላይ በምደባ ነው የሚሰጠኝ። ዝም ብዬ አይደለም፣ እኔ በራሴ ጉልበት የማገኘው አይደለም። አብይ ኮሚቴው ተወያይቶ ማን ይሻላል ብሎ መድቦ ነው የሚሰጥ እና ከዛ በኋላ ምን ማለት አለብኝ የሚለውን የመጀመሪያ ደረጃ ትርኢቶቻቸው ምን ላይ ያተኩራሉ የሚለውን እነሱን ለማግኘት እሞክራለሁ። ለምሳሌ ትርኢት አቅራቢዎች ላይ እነሱ መረጃ ይሰጡኛል፣ አንዳንዶቹ መረጃ አይሰጡኝም። ስለዚህ መረጃ ካልሰጡ ደግሞ ወዲያውኑ እዛው ላይ ሀሳቦቹን የማፍለቅ ነገር መኖር አለበት ወዲያውኑ። ስለዚህ የምናደርገው ነገር ሀሳብ መጀመሪያ ወስዳለሁ። ቅድም እንዳልኳችሁ አርብና ቅዳሜ ዕለት ዘግቼ ነው የዋልኩኝ። እኔ እጽፋለሁ። ራሴን በደንብ ለማዘጋጀት ከእግዚአብሔር ጋር ሆኖ ጥረት አደርጋለሁ። ከዛ በኋላ ደግሞ ከእኔ የተሻሉ ሰዎች ጋር ደግሞ ሀሳቡን ለመስጠት እሞክራለሁ። እንግሊዝኛ እንደምታውቁት ምንም እንኳን ሁለተኛ ቋንቋችንም ቢሆን ግን የቃላት አመራረጥ ፕሮናውንሴሽናችን ወይም የአነጋገር ዘይቤዎቻችን የተሻሉ ከአመት አመት የተሻሉ ሆነው እንዲገኙ ለማድረግ ይሞከራል። ምክንያቱም የምንወክላት ታላቋን ቤተክርስቲያን ነው። እኔ ራሴን ወክዬ እኮ አይደለም እዛ የምቀርበው፣ ታላቋን ቤተክርስቲያን ነው ወክዬ የምቀርበው። እኔ በሰጠችኝ ልክ ባፈራችኝ ልክ እያገለገልኩ አይደለም ያለሁት። ብፁዕ አቡነ ኤርምያስ አንድ መርሃ ግብር ላይ የተናገሩት አሉ፣ አለማውያን ብዙ ኢንቨስት ተደርጎባቸው ነው ትልቅ ደረጃ ላይ የሚደርሱት። እኛ በራሳችን ጥረት ከውሻ ጋር ታግለን አክፋዳችንን ተሸክመን በራሳችን ጥረት ነው እዚጋ የመጣ ነው። እኔ አንዳንዱ ሰው ቢተች አሁን እኔን ፕሮግራም እኮ እንዲህ ያለበት ቢል የእኔ መጀመሪያ መልሴ ምንድን ነው፣ እኔ ፕሮግራም መሪ እንደሆን ኢንቨስት ያደረጋችሁብኝ።
ምክንያቱም ለፕሮግራም መሪ ተብያል ተፈጠርኩም እኔ ከኔ በፊት የነበሩት ትልልቅ አባቶች መርተውታል። ለምሳሌ እንደነ መላከ ሰላም ዳኛቸው አይነት ቢናገሩ የቃላታቸው ውበት የሚያምር አባቶች ተናግረውበታል። ለኔ ቤተክርስቲያኔን መጋቤ ምስጢር ዛሬም ነገም ከነገ ወዲያም ላንቃዬ እስከሚቀደድ ድረስ እስከሚዘጋ ድረስ ብጮህላት የሚያንሳት እንጂ የሚበዛባት አይደለችም። ግን ብዙ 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 ማገልገል አለብን። ገና ነን። እናንተም እኔም ይችን ቤተክርስቲያን ታላቋን ቤተክርስቲያን ለማገልገል እድሉ ተመቻችቶ ተሰጥቶናል። ስለዚህ በታላቅነቷ ልክ ተሰፍተን መገኘት አለብን። ያ ካልሆነ ከኛ የተሻለ ለሚያገለግሉ ሰዎች ቦታውን መስጠት ነው የሚኖርብን ማለቴ ነው። ስለዚህ ትልቁ ነገር የዝግጅት ጊዜ እኔ አዋቂ ነኝ አለ ማለትና ከሌሎች ወንድምና እህቶች ጋር መነጋገር በባህሪዬ ወይም በጠባዬ እኔ የማንኛውንም ሰው አስተያየት መቀበል አለ። ፕሮግራም ደግሞ እንዲቀላል እንዳይመስላችሁ አንዱ ይመጣና የዘመድ ማውጫ ሊያደርገው ይፈልጋል። ከሌ እኮ አልተጠራምና ከሌን ጥራው ይለኛል። ለከሌ እኮ የተለየ ለምን ከሌን ከከሌ በታች ጠራው ይልሃል። ከሌ እኮ ከዛኛው ላይ ነበር መጠራት ያለበት ይሏቸዋል። ለዛ ሁሉ ጆሮ አለመስጠት። አመሰግናለሁ ሊቀ መምህራን። እንግዲህ አንዳንድ ትንሽ ኃላፊነት የሚጎላቸው መሪዎች መንግስትን ሊወክሉ አይችሉም። እያንዳንዱ የራሱ እንትን ስላለው ማለት ነው። በእነሱም ምክንያት ሊሆን ይችላልና ያልተከበረባቸው ሳይከበር የቀረባቸው ሁኔታዎች አሉ። እንደው በዚህ ዙሪያ እሺ፣ በዋናነት እንግዲህ በዚህ በ2015 ዓመተ ምህረት የመስቀል ደመራ በዓል አስቸጋሪ ጉዳዮች እንደነበሩ ይታወቃል። በተለይ በዚህ በሰሜን ኦሞ ለሀ ከተማ በሚባለው ቦታ ማለት ነው። በእርግጥ ጉዳዩ ከዛሬ 5 ዓመት ቀደም ባለ መንገድ ነው። ለአምስተኛ ዓመት የመስቀል ደመራ በዓል ወይም ጥምቀት አክብረው አያውቁም። በጣም በሚያሳዝን ሴቃ ውስጥ ገብተው ነው እያለቀሱ ሀዘናቸውን የሚገልጡት። ቅዱስ ሲኖዶስ ያየው ወደ ጠቅላይ ሚኒስትር ቢሮ የተጻፈ ከዛም በኋላ ደግሞ ክልሉም ደቡብ ክልልም እነሱን ደብዳቤ ጽፈው አፈጻጸሙን ሪፖርት እንዲያደርጉላቸው እና በአጽንኦት በአንክሮ ጉዳዩን አይቶ እልባት እንዲሰጡት በደብዳቤ ሁሉ በሸኝ ሁሉ የተላለፈበት ጉዳይ ነው። ይሁን እንጂ ዛሬም ድረስ ለአምስተኛ ዓመት ቤተክርስቲያናችን በተለያዩ ቦታዎች ታገረዋለች ይህን በዓል በየትኛውም ቦታል። ነገር ግን በለሃ ከተማ ግን ይህ በዓል ሳይከበር ቀርቷል። እውነት የደረሰን መረጃ በዜናችንም ሽፋን ሰጥነዋል። የሚያሳስብ ወደፊትም ደግሞ መስተካከል ያለበት ጉዳይ ነው። ይሄ ጉዳይ መንግስት ምናልባት የመንግስትን ኃላፊነት ለራሳቸው ለግላቸው ክብር መጠቀም የሚፈልጉ ሰዎች እንዳሉ ነው እነሱ የሚናገሩት እና ይህንን ትልቁ ሙሰኝነትን ማለት ይሄ ነው ብዬ አስባለሁ። የመንግስት ያልሆነን የመንግስትን ስልጣን ለግል ክብርና ለግል ፍላጎት ለግል አመለካከት መጠቀም ትልቁ ሌብነትም ጭምር ስለሆነ ይህን ጉዳይ መንግስት በአጽንኦት እንደሚመለከተው እናምናለን። ከዛም በላይ ደግሞ ይሄ የጥምቀት የመስቀል ደመራ በዓል በሀገራችንም ሀገራዊ ገጽታው ላይ በዩኔስኮ የተመዘገበ እንደ ሀገርም አለይ ብላ የምታከብረው በዓሏ ነው። ስለዚህ ይሄ በዓል የታሪክ እኩልነት የሚባል አለ አይደለ? የሙስሊሙ በዓል የእኛ የሚሆንበት የምናከብረው የሚሆነው የምንወራረስበት ነገሮች ይኖራሉ። ያ ማለት ኢትዮጵያዊ ነን ብለን ስናስብ የኢትዮጵያ የሆነ ሁሉ የእኛ ነው ምናከብራችሁ ምናልባት ገደቦች እንዳሉ ሆነ። ስለዚህ በዚህ ጉዳይ ላይ በጣም የሚያስቸግር ነገር ነው የገጠማቸው። ይህንን የሚመለከቱ አካላት የመንግስት አካላትም ሊሆኑ ይችላሉ። አባቶችም እስካሁን ጮኸዋል፣ ዛሬም ድረስ እየጮሁ ነው። በተለይ የክፍሉ ሊቀ ጳጳስ የሰሜን ኦሞ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤልያስ አሁንም ጩኸታቸው ያው ነው። ቢሰማ መንግስት ያለውን ነገር ቢያስተካክል፣ ለግል የሚጠቀሙ ሰዎች ካሉ እነዛን ሀይ ቢላቸው የሚል ሀሳብን የሚያነሱት በዋናነት እንግዲህ እዛ ቦታ ላይ የተነጠቁት የዛሬ 5 ዓመት ነው። በ1111 የሚባል ፕሮግራም እንደነበረ በተለይ በዛ አካባቢ ይታወቃል። ሐምሌ 11 2011 ዓመተ ምህረት ማለት ነው። እንግዲህ መስቀሉም ሌላ ቦታ ተቀምጦ በማይመጥነው ቦታ ተቀምጦ ባሕረ ጥምቀቱን ቦታ ፈርሶ ነው እና የነበረው ከዚህ አኳያ እስከ ዛሬ ድረስ እያለቀሱ እያነቡ ነው የሚገኙት። ምናልባት ይህንን ቤተክርስቲያናችንን በድጋሜ በዚህ ዓመት እልባት መሰጠት እንዳለበት አምናለሁ። ቢሆን ቢስተካከል እንደ ሁሉም ልጆቻቸው ሌላ ቦታ እየናፈቁ በቴሌቪዥን ብቻ እየተከታተሉ ነው ለአምስት ዓመት ሙሉ። በጣም ከባድ ነው። እንደ ዋናነት የሚያነሱት ያ ቦታ ማለት በ1983 ዓ ም አካባቢ
ካህናት መነኮሳት አባቶች የተገደሉበት የሞቱበት ነው። አጽማቸው እዛ ያረፈበት ነው። ስለዚህ መታሰቢያቸው የሚከበረው በጥምቀት ቀን ነው። ስለዚህ በዛ ምክንያት ነው የአባቶቻችን አጽም ያረፈበት ደም የፈሰሰበት ነው ብሎ በማሰብ እስካሁን እያከበሩ ኖረዋል። ከዛሬ 5 ዓመት በፊት ባለው ማለት ነው ከ1962 ዓመተ ምህረት ጀምሮ ለ50 ዓመታት በዛ ቦታ አክብረዋል። ሆኖም ግን በተፈጠረው ችግር የመንግስትን ስልጣን ለአጓጉል ለራሳቸው ግላዊ ፍላጎት ለሚጠቀሙ ሰዎች በዚህ መንገድ ሳይከበር ቀርቷል። በጣም የሚያሳዝን ጉዳይ ነው። ምናልባት በዚህ ጉዳይ ላይ ግን እንደው መከበሩ እንዳለ ሆኖ እኔ መስቀል አደባባይም አጋጣሚ አልገባሁም፣ ምክንያቱም በስራ ምክንያት ማለት ነው። ያየናቸው በቴሌቪዥን ስከታተል የነበረበት ጉዳይ ግን አንዳንዴ ምንድን ነው እንደ ቅድም ሊቀ ማእምራን ያሉት ጉዳይ ነበር፣ እንደ ፌስቲቫል የማየት ነገሮች ሁሉ ያሉ ይመስለኛል። በዓሉ ከሆነ እያንዳንዱ የሚደረገው ጸሎት በክርስትና ሕይወት ውስጥ ትርጉም አለው፣ በኦርቶዶክሳዊ ቤተክርስቲያን ትርጉም አለው። እኔ አይቻለሁ፣ ጸሎት እየተደረገ ወንጌል እየተነበበ ጋዜጠኛ ገብቶ ያወራል አንድ ቴሌቪዥን ላይ። አንዳንዴ በትክክል መከታተል የማይቻልባቸው ቴሌቪዥኖች አይቻለሁ፣ ሚዲያዎች ላይ ማለት እና በመከበርም ባለመከበርም ልዩነት የሌላቸው አጋጣሚ አስተላለፍን ነው የሚሉት ወይስ የራሳቸውን ገጽታ ግንባታ አድረግን ነው የሚሉት? እና ከዚህ አኳያ እንዲያው እነዛ አላከበሩም ብለን የምናስበውን ያክል የተወሰኑ ቴሌቪዥኖች በቀጥታ ሁሉን ነገር ያስተላልፋሉ። ከዚህ ውጭ ግን የቅዱስ ፓትርያርክ መልእክት እየተላለፈ ሌላ ፕሮግራም፣ ሌላ ኢንተርቪው ያደርጋሉ። ምንድን ነው አላማው? ሊቃውንቱ ወረብ እያቀረቡ ሌላ ኢንተርቪው አለ፣ ሌላ ሀሳብ ያቀርባሉ። እና ይሄ ካለመከበርም ጭምር ጋር ወይም ለቦታውም ለክብሩም ለበዓሉም ክብር ያለመስጠትም ጭምር ስለሚመስለኝ ይህን ጉዳይ ሳልናገር እንዳላልፍ ብዬ ነው። ሊቀ ማእምራን በዚህ ሀሳብ ላይ ቢሰጡበት። መምህር እንደገለጸው ብፁዕ አቡነ ኤልያስን በስልክ አነጋግረናቸዋል እና ብፁዕነታቸውም ያሉት ይህንን ነው። 50 ዓመት በይዞታ ይዘውት የነበረውን እንትን ነው የነጠቋቸው። እንደገናም የሰማዕታት መቃብር ነው። በሌላው ዓለም ሊቀ ማእምራን ምናልባት ያግዙኛል። አሁን በቅድስት ሀገር ኢየሩሳሌም ከአስር ዓመት ከተያዘ በእነሱ እንትን ስታስትኮ ባለበት ጽና ማለት ነው እና ከብፁዕ አቡነ ዘካርያስ ጀምሮ በዚያ ሀገረ ስብከት የተመደቡ አባቶች በየጊዜው ደብዳቤ ይጽፋሉ። ለደብዳቤው ግን መልስ አልተሰጠም። ለቅዱስ ሲኖዶስም ጉዳዩ እንደቀረበ ነው ብፁዕነታቸው የነገሩን። ከዛም አልፎ ለፌዴራል መንግስትም ቀርቧል እና እንደው ከዚህ አንጻር እንደው ጠንከር ያለ እንደ አንድ ሚዲያ መሪ የሚሉትን ባለስልጣኖች ይህን በማድረጋቸው እንደው መንግስተ ሰማያት የገቡ መስሎ የሚታያቸው እዚህ አሁን በየአዳራሹ የሚሳደቡ አሉ አይደል? የእነሱ ልጆች ማለት ይቻላል። ያው እንደው ለአንደበታቸው ለከት የሌላቸው የኢትዮጵያ ቤተክርስቲያንን ያለ ስሟ ስም እየሰጡ የሚናገሩ የእነሱ ልጆች ናቸው ይመስለኛል። ወይም ከእነሱ የሚወጣ ትእዛዝ ያለ በሚመስል መልኩ ነው እንግዲህ ይሄ እየተፈጸመ ያለው። ቅድም እንዳላችሁት እናንተ እንግዲህ አሁን አራተኛ መንግስት ላይ ነው ያለ ያ መሬት። በአጼ ኃይለ ስላሴ ጊዜ ነው እንግዲህ ማክበር የተጀመረው፣ ከዛ በኋላ ደርግ መጥቷል። ያ እንኳን ሰው በለ እንደው እግዚአብሔር የለም የሚለው ኮሚኒስታዊ የነበረው አገዛዝ እንኳን ያንን ቦታ አልከለከላቸውም እነዚህን ሰዎች። ከዛ በኋላ ባለውም እንደዛው ነው የቀጠለው። እንግዲህ አሁን ላይ ለክልሎች የራሳቸው ነጻነት ለዞኖች እየተሰጠ ሲሄድ ራሳቸውን መንግስት አድርገው የሚቆጥሩ በየቦታው ላይ ያሉ ሰዎች የሚያደርጉት ነገር ነው። ቅዱስ መጽሐፍ በአንተ ሊደረግብህ የማትፈልገውን ነገር በሰው ላይ አታድርግ ነው የሚለው። አሁን ያንን የከለከለ ባለስልጣን ቤትህን እንፈልገዋለንና አፍርስ ቢባል አፍርሶ ይሰጣሉ። ያውም ተቋሟን፣ ትልቋን ሀገሯን፣ ከተቋም በላይ ሀገር የሆነችውን ቤተ ክርስቲያንን ለመንካት ቀርቶ ለዚህ አይጠቅማቸውም። ቤተ ክርስቲያንን ገፍቶ ራሱ ይወድቃል እንጂ ይህን ግድግዳ ብትገፋው ሌሊቱ ሙሉ ወዘን አውጥተህ ስትረክም ውለህ ትወድቃለህ እንጂ ግድግዳው በአንተ ኃይል ተገፍቶ ሊወድቅ የሚችል ነገር አይደለም ያለው። ስለዚህ ቤተ ክርስቲያንን ገፍቶ መጣል አይቻልም። ጊዜ ጉዳይ ነው። ሰዎች ያልፋሉ። ምናልባት ይህንን ክፉ ነገር የጀመሩ ሰዎች እርግጠኛ ነኝ ዛሬ በስልጣን ላይ ያሉ አይመስለኝም። አዎ አይኖሩም። አካሄዳቸውም መልካም አይሆንም። ሰው እንዴት እግዚአብሔርን ታግሎ ይጥላል? ሰው እንዴት አምልኮት እግዚአብሔር የሚፈጸምበትን ያውም የራሳችን ያልሆነች መሬት? መሬት እኮ የኛ አይደለችም። መሬት የእግዚአብሔር ናት። ጥለነው ለምን ሄደው የእግዚአብሔር በሆነው ነገር ላይ ሰው የኔ ነው ብሎ እንዴት ግፍና በደል ይፈጽማል? እኛ የእኛ ነው ብለን እኮ የምንናገረው ላባችንን ጠፍ አድርገን ሰርተን ጥረን ግረን ባገኘነው ነገር ላይ እንጂ
እግዚአብሔር በባህሪው ቸር የሆነ አምላክ የሰጠንን የኛ ነው ብለን ሌሎችን ልናገልበት የምንችለው መልኩ አይደለም። በእውነት ቤተክርስቲያናችን ትግስተኛ ስለሆነች ነው እየተገፋች የምታሸንፍ፣ እየሞተች የምትነሳ፣ እየተገደለች እግዚአብሔር ስጥ ሊብላ የምትሄድ ስለሆነች እንጂ እዛ ቦታ ላይና በሌሎችም አንዳንድ ቦታዎች ላይ እየደረሰ ያለው ነገር በምእመናን ላይ የሚያሳድረው ተጽዕኖ ቀላል አይደለም። በሌሎቹ እያየን ነው። አንድ ሰው አካላዊ ጉዳት ደረሰበት ወይም የማምለኪያ ቦታው እንዲተደረገበት ተብሎ ይደረግ። እኔ መርሃ ግብሩ ላይ ከአንዳንድ ወንድሞቼ ጋር ስንነጋገር ነበር። ታሳውሱ ከሆነ መስቀል አደባባይ ላይ የሆነ ሰዓት መብራት ጠፍቶ ነበር እና ስፒከሮቹ የእንትን ማስተላለፍ አቁመው ነበር። በኋላ ወዲያውኑ ጓደኞቼ ጋር ስንነጋገር እንዲህ አይነት ነገር በሌሎቹ ሰዎች በዓል ላይ ቢሆን ሆን ተብለው ብለው ኦርቶዶክሶቹ መብራት አጠፉብን ብለው ጦር ይሰበቅብን ነበር። እኛ ግን ይኸው በትዕግስት ጀነሬተሩን የጠበቅነው፣ በትዕግስት መብራቱን የጠበቅነው። ቤተክርስቲያን ጠባይዋ ደግሞ ይሄ ነው። ስለዚህ እኔ እዛ አካባቢ ላሉት የመንግስት ባለስልጣኖች አሁንም በቅድስት ቤተክርስቲያን ስም አደራ የምንል እግዚአብሔር ጋር አትታገሉ። ያንን መሬት ስለሰጣችሁ የሚቀርባችሁ ነገር የለም። 5 ዓመት ሙሉ የመስቀል የጥምቀት በዓል ባለመከበሩ እናንተ ምን ያህል ተደስታችሁ ይሆን? እኛ ስናለቅስ እናንተ ትስቁ ይሆን? ምእመናን ሲያዝኑ እናንተ ትደሰቱ ይሆን? አይመስለኝም። የክርስትና ክርስቲያኖች ከሆናችሁ በተለይ የክርስትና መርህ ወንድምህን እንደ ራስ አድርገው ውደድ ማለት ነው። የእኔ መታረዝ ሳይሆን የወንድሜ መታረዝ ነው የሚያሳስበኝ። እንደ ክርስትና ሃይማኖት የእኔ መነጠቅ ሳይሆን የወንድሜ መነጠቅ ነው የሚያሳስበኝ እንደ ክርስትና ሃይማኖት። ስለዚህ ክርስቲያን የሆነ ሁሉ መከራ የሚያሸንፈው አይደለም እና እኔ በዚህ አጋጣሚ እባካችሁ የቤተ ክርስቲያንን ድምፅ ስሙ። የመንግስት አካላትም ቢሆኑ አሁን ለምሳሌ የክልሉ ፕሬዚዳንት የቤተ ክርስቲያን አማኝ ስለሆኑ አይደለም፣ በፕሬዝዳንትነታቸው እውነትን ተከትለው የሰጡት ሀሳብ እንደሆነ ነው የምረዳው እኔ። እና መደማመጥ ቢኖር ሀገር የምትገነባው በዚህ መልኩ ነው። እኔ ያልኩት ይሁን በማለት ሀገር ልታድግ የምትችል አይደለችም። እንደው ጊዜያችንን ለመጠቀም ያክል ይህን ያክል ካልኩኝ ወደ መስቀል አደባባይ ስንመጣ ቅድም መምህር ኃይሉ እንዳሉት ገና የሚዲያ መተረማመስ ይታያል። በዚህ አጋጣሚ አዲስ ሚዲያን በእውነት በጣም ልናመሰግን ይገባናል። ምክንያቱም የላይቭ ስርጭቶቹ ስርዓት ያለው የላይቭ ስርጭት ነው። በዛ ስክሪኑም ላይ ይታይ ነበረ፣ የነሱ ነው፣ ሊመሰገኑ ይገባቸዋል። ለሌሎቹ ግን በቀጣይነት ኦሪንቴሽን መስጠት ያስፈልገናል። እኔ ያን ብቻ አይደለም፣ የዕለት ሁለት ሊሆን ይችላል መምህር ኃይሉ ያዩት፣ ግን በ17 ሌሎቹም ሚዲያዎች የሚያስተላልፏቸውን መርሃ ግብሮች እያየው ነበር የነበረው። ኦልሞስት ከ75% በላይ ሌሎች ጉዳዮች የሚዳሰሱበት እንጂ ሃይማኖታዊ ጉዳዮች የሚዳሰሱበት አይደለም። እኛ በኃይል ስለማንጠይቅ ከሆነ ስህተት ነው። አሁንም ነገም ከነገ ወዲያም በኃይል አንጠይቅም፣ ግን ስርዓት ይኑር እንላለን። እኔ ወደፊት ጠቅላይ ቤተ ክህነቱ የሚያስብበት የሚመስለኝ ብፁዕ ጠቅላይ ስራ አስኪያጃችን ይከተሉታል ብዬ የማስበው የቤተ ክርስቲያንን ክብር በማይመጥን መልኩ የሚያስተላልፉ ሚዲያዎችን መከልከል እንጀምራለን። የብፁዕ ቅዱስ ፓትርያርክን ቃል ምንድን ነው ይሄ? በጥሶ የሚፈልጉትን ብቻ በመውሰድ የበዓሉን እንዳላችሁት ግሱ ሲገሰስ ወረቡ ሲወረብ ሌላ አይነት ነገር የሚያደርግ ሚዲያ ካለ እኛ ሚዲያዎቹን እያየን እያነጋገርን ስርዓት እንዲይዙ እየጠየቅን በዛ እንሄዳለን። በነገራችን ላይ በሌላው ዓለም ቢሆን እኮ ሚዲያ ከፍሎ ነው የሚገባው። በዓሉ ማርኬቲንግ ይሆናል እኮ የማርኬት ስራ ይሆናል። ግን የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምእመናን ልጆቻችን ይዳረስ፣ የኛ ገንዘብ ምእመናን በዓሉን ማግኘታቸው ነው የሚል ሀሳብ ስላላት እንደዚህ አይነት ቦታ ውስጥ አልገባችም። እኔ ወደፊም ትገባለች ብዬ አላስብም። ግን ስርዓት ያለው ግን አካሄድ ግን መሄድ ጥሩ ነው። አሁን ተጀምሯል። ቅድም ባልኩት መልኩ ማንም ማነጋገር እንዳለባቸው ጀምረናል። በቀጣይነት ደግሞ ከበዓሉ ቀደም ብሎ የሚዲያ ንዑስ ኮሚቴው የጥምቀትም ይሁን የዚህ የበዓለ መስቀሉን በምን መልኩ መዘገብ እንዳለባቸው ከእነሱ ጋር ንግግር እናደርጋለን። አይ እኔ በምፈልገው መልኩ ነው መዘገብ የሚል ካለ እንግዲህ እሱን
ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ከብፁዕ ጠቅላይ ሥራ አስኪያጅ የሚሰጠን መመሪያ ጠብቀን ተግባራዊ የምናደርግ ይሆናል። ከሞላ ጎደል ግን ከሞላ ጎደል የተሻለ ስርጭት እንደነበረ መመስከር ይቻላል። እሺ፣ እናመሰግናለን ሊቀ መምህራን። እንግዲህ ጊዜያችን ሰዓታችን እየገደበን ነው። በእርግጥ ከእርስዎ ጋር ብዙ ነገሮችን ማንሳት እንፈልጋለን። ነገር ግን ሌላም ፕሮግራም ስለሚኖረን በተለይ በድርጅታችን ዙሪያ ድርጅታችን ከየት ተነስቶ የት እንደደረሰ ያሉትን ሁኔታ ምእመናን እንዲያውቋቸው የሚፈለጉ ነገሮች ሊኖሩ ስለሚችሉ ወደፊት እንመጣባቸዋለንና አሁን እንግዲህ ወደ ማጠቃለያው ሀሳብ ስንመጣ ችግሮች ብዙ ናቸው። አሁን ያልተጠቀሱም አሉ። ብፁዕ አቡነ አብርሃም ባለፈው መግለጫቸው ለምእመናን በተለይ ለወጣቱ መልእክት ሲያስተላልፉ ችግሮች ቢኖሩም እንኳን በተለይም በዚህ በታላቁ አሁንም በዚህ በዝነኛው በታሪካዊው መስቀል አደባባይ ዙሪያም ያሉ ያልተፈቱ ችግሮች አሉ። በደብረ እንቁም እነዚህም በተመለከተ በሕግ አግባብ በጠረጴዛ ዙሪያ በመወያየት ችግሮች እንዲፈቱ እናደርጋለን በሚል ነው ያስተላለፉትና እነዚህ ነገሮች ሁሉ ያው መፍትሄ ያስፈልጋቸዋል። በአጠቃላይ እንደው ለችግሮቹ የምትሰጡት አቅጣጫ መፍትሄ ናቸው የሚባሉት ነገሮች ከመምህር ኃይሉ ልጨምርና ውይይታን አስቀምጠ ማለት ነው። ሀሳቦቹ ግልጽ ናቸው። በዋናነት ጉዳዩን ጥልቅ ማወቅ ያስፈልጋል። ይሁን እንጂ እንደ አንድ ቤተክርስቲያን አባል እንደ አንድ ትእዛዝ ሰሚ ልናደርገው ስለሚገባን ብቻ በተለይ ቤተክርስቲያናችን መሪ አላት፣ አባታዊ ናት ምሪቷና የሐዋርያዊት ቤተክርስቲያን ሐዋርያዊት መሰረትነት ያላት ቤተክርስቲያን ልንሰማ የምንችለው አባቶቻችን ነው። እኔ አሁንም ቢሆን መስቀል አደባባይ ላይም የሆነው ጉዳይ ቅዱስ አባታችን እንደዛ መልእክት ሲያስተላልፉ ጸጥ ብሎ የሰማው ትውልድ እኛ ደውለን የጠራ ነው አይደለም። ቅድም ሊቀ መምህራንም እንዳሉት በዋናነት መታሰብ ያለበት ነገር ቢኖር መስማት መስማት ከመስማት ነው ሁሉም ነገር። የተመሰገኑ ሰዎች ሁሉ ከመስማት ነው። የምንሰማው ደግሞ አባት አለን፣ አባቶቻችን አሉ። በያለንበት ቦታ ሁሉ ከንስሐ አባታችን ጀምሮ እስከ ባል እስከ ላለው እስከ ላይ እስከ ፓትርያርኩ ድረስ የምንሰማበት አንድ ከሆንን የመስማት ጉዳይ ካለ ብዙ ነገሮች ይስተካከላሉ ብዬ አስባለሁ። ስለዚህ ዛሬም ቢሆን ብፁዕ አባታችን አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ እና የባህር ዳር ሀገረ ስብከት ሊቀ ጳጳስ ጉዳዮችን በጠረጴዛ ዙሪያ እንፈታለን ነው ሰውም ያለው፣ ሌላ ነገር አላነሳም። እንዳየሁትም በቴሌቪዥን እንዳየሁት ይሄው ነው። እና የመስማት ጆሮን ለመስማት ለማዳመጥ እሺ ብሎ መመራት ሁሉም መሪ አይሆንም። እውነት ለመናገር ሀገር የሚያክል መርከብ በውቅያኖስ ሲሄድ አንድ ነው ዋና ካፒቴኑ፣ ሌላ ሰው የለም ምንም። እና መመራት ማለት መሸነፍ፣ ሀሳባችን መደበቅ አይደለም፣ ወይም የእኛ ትክክል አይደለም ማለት አይደለም። በእኛ ሀሳቦችም በአንድም በሌላ መንገድ እውነት ኖሮት ሊሆን ይችላል። የጊዜ ጉዳይ እግዚአብሔር የሚፈቅድበት ጉዳይ ስለሚኖር አባትን መስማት ላይ እኔ እንደ ግሌ በመስማት እንለፈው ባይ ነኝ። እግዚአብሔር ይስጥልን። በትክክል ነው። እንግዲህ የብፁዕ ጠቅላይ ስራ አስኪያጃችን የብፁዕ አቡነ አብርሃም እይታም ይሄው ነው። ከመንግስት አካላትም ጋር በመስቀል በዓል አብይ ኮሚቴም ጋር ሲወያዩ ለሁሉም ጊዜ አለው፣ ለመሾምም ለመወለድም ለክብርም ጊዜ አለው አደለ? መስቀል በዓል የክርስቶስ መስቀል ከተደበቀበት ቦታ ላይ ስለወጣ የምናከብርበት በዓል እንጂ የማመልከቻ በዓል አይደለም። ስለዚህ ጥያቄዎቻችንን የምናቀርብበት የራሳችን የሆነ ጊዜ ይኖረናል። የቤተ ክርስቲያን ጥያቄ አይፈታ ማለት አይደለም። የትየለሌ ጥያቄዎች አሉን። አንደኛ ጥያቄ የምናቀርብበት አባቶቻችንን አስቀድመን መዋቅራዊ አካሄድ ሄደን ብናቀርብ ተፈችነት ይኖረዋል ማለት ነው። ጥያቄው መዋቅራዊ ሳንበታተን መዋቅራዊ አባቶችን ተከትለን መሄድ ነው። ሁለተኛው ከመንግስት ጋር ተቀራርቦ መስራት ነው። የመንግስት ድርሻ አለ፣ የቤተ ክርስቲያን ድርሻ አለ። ስለዚህ ተቀራርቦ ተነጋግሮ መስራት፣ ተራርቆ አይደለም። ልዩነትን ቢኖር እንኳን ልዩነትን ተነጋግረን ነው መፈጸም፣ በመነጋገር ነው መታወቅ ያለበት እንጂ በስማ በለው አይደለም። አሁን ብፁዕ ጠቅላይ ስራ አስኪያጃችን የያዙት አካሄድ ከመንግስት ጋር ሀገራዊና ቤተ ክርስቲያናዊ በሆኑ ጉዳዮች ላይ ተቀራርበን ተመካክረን መስራት ማለት ነው። ያ ማለት የመንግስትን ፈቃድ እኛ እንፈጽማለን ማለት አይደለም፣ የእኛን ፈቃድ ደግሞ እነሱ ሙሉ በሙሉ ይፈጽማሉ ማለትም አይደለም። ግን በመልካሙም ጊዜ በችግሮቹም ጊዜ ጋር ተወያይተን የምንወያይ ከሆነ ለችግሮቻችን መፍትሄ እናገኛለን። መልካም የሆኑ ነገሮች ደግሞ በጥሩ ሁኔታ
እንዲያልፉ ይደረጋል ማለት ነው። ይሄን አቅጣጫ ሁላችንም ከብዙ ተክለስ ራስካጃችን ተቀብለን ምን ሄደው ይሆናል። በመጨረሻ ደጋግሜ እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አገልጋይ በበዓለ መስቀሉ ላይ በራሳቸው ትራንስፖርት ልጆቻቸውን ይዘው ደምቀው አብበው የመጡትን ምእመናንን ካህናቱን ከልብ አድርጌ አመሰግናለሁ። በእውነት ምናልባት እግዚአብሔር ለሚቀጥለው ዓመት ያደርሰናል። ለሚቀጥለው ዓመት ሲያደርሰን ግን ሁላችንም ነጭ ለብሰን ቅድም መምህር ኃይሉ ያነሱትን ጥያቄ ለመመለስ ሁላችንም እግዚኦታ ሆነን አጥንተን እግዚኦ ብለው የሚመሩን ሊቀጳጳስ ሲቢ ሲሉ እዛ መስቀል አደባባይ ላይ ያለው ሕዝብ በሙሉ በአንድ ድምፅ እግዚኦ መሐረነ ክርስቶስ ብሎ ቢመልስ እንደ ሰናኦር የሚፈርስ ግንብ ይኖራል ተብሎ ማሰብ ይቻላል። ስለዚህ ሁሉም ያንን እንዲያደርግ ሰላማችንን ልክ እንደዚሁ ራሳችንን ጠብቀን መፈጸም፣ በዓሉን ባህላዊ ለማስመሰል ጥረት የሚያደርጉትን ወንድሞቻችንና እናቶቻችንን በተሻለ መልኩ ክብር የምናገኝበት መስቀል ኃይላችን ነው፣ መስቀል ጽናችን ነው፣ መስቀል የነፍሳችን ቤዛ ነው፣ መስቀል መዳኛችን ነው ብለን እንደምንለው ሁሉ ያንን ማድረግ ነው ያለብን። እኛ መስቀሉን የምንሳለመው ክርስቶስ የእኔ አምላክ የእኔና የወንድሞቼ የእህቶቼ አምላክ በዚህ መስቀል ላይ ተሰቅሎ ደሙን አፍስሶ እኔን ነፃ አውጥቶኛል ብለን ነው። ሌላ የተለየ ነገር አይደለም። ያንን ደግሞ ያንን ነፃ ያወጣንን የአምላካችንን ስጋና ደም ደግሞ እሱ በተናገረው መሰረት ተቀብለን እውነተኛ አምልኳችንን የምንፈጽምበት ነው የሚሆነው። እሺ፣ እናመሰግናለን ሊቀ መምህራን፣ እርስዎንም እናመሰግናለን። ምክንያቱም በርካታ ድካም ከበዓሉ ጋር ተያይዞ ከስራ ጋር ተያይዞ ከኃላፊነት ጋር ተያይዞ ብዙ ድካም እያለ ነገር ግን ይህ ደግሞ ለምእመናን የሚጠቅም መልእክት ለማስተላለፍ ከዚህ ከስቱዲዮችን ድረስ መጥተው ይህን የመሰለ ውይይት ስላደረጉልን እርስዎን እናመሰግናለን። የተወደዳችሁና የተከበራችሁ ተመልካቾቻችን ወቅታዊ የተሰኘ ሳምንታዊ መርሃ ግብራችን በተለይ የመስቀል በዓል እንዴት አለፈ በሚል አብይ ጉዳይ የተወያየነው ውይይት በዚህ ተጠናቋል። ክቡር ሊቀ ማእምራን ፈንታው ሙጬ፣ ባልደረባችን መምህር ኃይሉ በላይ፣ እኔም ሳህሉ አድማሱ አብረናችሁ ቆይተናል። ከእናንተም ከኛ ጋር አብራችሁ ስለቆያችሁ እናመሰግናለን። እንግዲህ የመስቀል በዓል በአጠቃላይ የ2015 ዓመተ ምሕረት የሰላም፣ የፍቅር፣ የአንድነት እንዲሆንላችሁ እየተመኘን መርሃ ግብራችንን በዚህ እናጠናቀቃለን።